ሀብቱ ሀብታም ማለት በድሆች ላይ እየተሾመ ድሆችን የሚያበላ የሚያጠጣ እግዚአብሔር ስጥልኝ፣ ባታ ማርያም ትስጥልኝ፣ ድንግል እመቤቴ ትስጥልኝ። እንደረዳሽኝ እንዳስተማርሽልኝ እግዚአብሔር ይሙላልኝ፣ በጓዳሽ ይግባልኝ እናቴ እመቤቴ። እንደዚህ ያሉ ስራዎች ሲሰሩ ምን ጊዜም ለኛም ይነግረናል፣ የጭንቅላት እረፍት አለው፣ መንፈስን ያድሳል። ቁምላቸው ደስ አለኝ። እሺ፣ ቃል ኪዳንሽ አንበል። እሺ፣ ህይወት አንዴ ተሰጥታናለች። እንግዲህ ወደ እግዚአብሔር የመሄድና ወደ ሲኦል የመሄዱ ጉዳይ የራሳችን መብት ነው ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የነገስታት ንጉስ፣ የጌቶች ጌታ፣ ከአማልክት መካከል የሚመስልህና የሚተካከልህ የሌለ ድንቅ አምላክ እግዚአብሔር ሆይ ኃጢአታችንና ኖራችን ሳትቆጥር እስከዚህ ሰዓት ስላደረስከን ክብርና ምስጋና ለአንተ ይሁን። በእኛና በእናንተ መካከል ታላቅ ገደል አለ። የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የጻድቃን የሰማዕታት ወዳጆች፣ ለዚሁ ሰዓት ለዚሁ ዕለት ያደረሰን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? ቸርነቱና ምሕረቱ ሳይለየን በምሕረቱ በቸርነቱ ጠብቆ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። እንግዲህ ትንሽ የሚቆይ መርሃ ግብር አለን። ወደዛ ከመሄዳችን በፊት ከዛ በፊት የእግዚአብሔርን ቃል መነጋገር ስላለብን ለአጭር ደቂቃዎች አንድ ኃይለ ቃል አነሳ እነጋገራለን ማለት ነው። በሉቃስ ወንጌል ምዕራፍ 16 ከቁጥር 26 ላይ ያለውን ኃይለ ቃል አነስተን እንደ እግዚአብሔር መልካም ፈቃድ እነጋገራለን ማለት ነው። እንግዲህ ይህ ቃል በእኛና በእናንተ መካከል ታላቅ ገደል አለ ይለናል። እንግዲህ ይህ የመጽሐፍ ቅዱስ ክፍል ዋነኛ ሀሳቡ የሚጀምረው በሉቃስ ወንጌል ምዕራፍ 16 ከቁጥር 19 ላይ ጀምሮ ነው። ከመጀመሪያው አንድ ባለጸጋ ሰው እንደነበረና አንድ ደግሞ ምስኪን በዚህ ዓለም ኃላፊና ጠፊ በሆነው ንብረት ብዙ ገንዘብ ያልነበረው አንድ ሰው እንደነበረ እንመለከታለን ማለት ነው። የእነዚህ ሰዎች ስም ደግሞ ድሃው አልዓዛር ይባላል፣ ባለሀብቱ ደግሞ ነዌ ይባላል። እንግዲህ ይህ ነዌ በዚች ምድር ሲመላለስ የተትረፈረፈለት የሞላለት እግዚአብሔር ባለጸጋ እንዲሆን የጎበኘው ብዙ ሀብት የሰጠው በመጽሐፍ ቅዱስ በዚህ ክፍል ላይ እናገኛለን ማለት ነው። ሁለተኛው ደግሞ አልዓዛር ማለት እንግዲህ ነዌ በጣም ባለጸጋ ነው፣ የሞላለት ነው፣ እግዚአብሔር ሁሉን ነገር ሰጥቶታል፣ በድሆች ላይ እየተሾመ ነው። በመሰረቱ ሀብታም ማለት በድሆች ላይ እየተሾመ ድሃዎችን የሚያበላ የሚያጠጣ ለእነሱ እንዲራራ የተሰጠው ሀብት ነውና ይህ ባለጸጋ እንግዲህ ድሆችን እንዲጎበኝ ለድሆች እንዲሰጥ ብዙ ባል የሆነና ባለጸጋ የሆነ ሰው ነበረ። አልዓዛር ደግሞ በእርሱ በደጃፉ ተቀምጦ እለት እለት እየለመነ ለውሾች ከሚጣለው ፍርፋሪ እንኳን ለመቅመስ ከውሾች ጋር ይታገል ነበረ ይለናል። እንግዲህ ይህ ሰው ብዙ ነገር አለው፣ ሞልቶለታል። ጮማ ይቆርጣል፣ ጠጅ ያንቆረቁራል። ይህ ድሃ ደግሞ በቤቱ ደጃፍ ተቀምጦ ከውሾች ጋር እነሱ ጋር እየተሻማ ይቀምስ ነበረ ማለት ነው። ያንንም ለማድረግ እድሉን አላገኘም ነበረ። የውሾቹን ያክል እንኳ መብላት አልቻለም ነበረ። ከዚህም በኋላ እንግዲህ ይህንን በዚህ ዓለም ይህንን እያደረጉ ከቆዩ በኋላ ሰው ውሎ ውሎ ከቤት ኑሮ ኑሮ ከመሬት መሆኑ ነገር አይቀርምና እነዚህ ሰዎች በየተራቸው ተጠሩ። የመጀመሪያው ተጠሪ እንግዲህ የነበረው ይህ ድሃው ነበረ። ድሃው አልዓዛር እንደ ሞተ መላእክት ተቀበሉት ይለናል። መላእክት ተቀብለው በአብርሃም እቅፍ አስቀመጡት። ነገር ግን ባለጸጋው ሞተና ተቀበረ ይለናል። በዚህን ጊዜ እንግዲህ አብርሃም በእቅፉ አድርጎ ይህንን ምስኪን በዚች ዓለም ምንም እህልን በልቶ ያልጠገበ የነበረውን አልዓዛርን አቅፎት አብርሃም ተመለከተ። አብርሃምም ሙቶ ተቀብሯል፣ ነፍሱ ግን ወደ ሲኦል ሄዳለች። እንግዲህ በዚያ ሰዓት ነበረ ከአብርሃም ጋር ንግግር የጀመረው ነዌ አልዓዛርን። እነሆ አልዓዛርን አሻቅቤ ስመለከተው እየበላ እየጠጣ ተመችቶት ውሃን እየጠጣ እመለከታለሁ።
ስለዚህ ይህን ነገር እንዳገኝ እባክህ ሌላ ነገር እንኳን ማድረግ ባይቻል በጣቱ ውሃ ነክቶ ምላሴን እንዲያርስልኝ እባክህን አልዓዛርን ላክልኝ አለው። ወገኖች ምን ያክል ከባድ ነው! በእኛና በእናንተ መካከል ታላቅ ገደል አለ ማለት ሲኦልና ገነት ነው። በዚያ መካከል ታላቅ የሆነ ገደል አለ። እነዛ የተመቻቸው እግዚአብሔርን ለትለት ቅዱስ ቅዱስ እያሉ የሚያመሰግኑ ከእግዚአብሔር እቅፍ ከአብርሃም እቅፍ የተቀመጡ ናቸው እና አብርሃም አስቀድሞ መልካም ስራን በመስራት የታወቁ ወገኖቻችን ናቸው። ስለዚህ በጣቱ እንኳን ውሃን ነክቶ ምላሴን እንዲያርስልኝ እባክህ አልዓዛርን ላክልኝ አለው። ይቻላል እንዴ? ይቻላል? አይቻልም። መንግስተ ሰማያት ማለት አንዴ ከገቡባት የማይወጡባት ናት። ስለዚህ በጣቱ ውሃን አስነክቶ እንዲያርስልኝ ላክልኝ ሲለው እኛ ወደ እናንተ እንዳንመጣ እናንተም ደግሞ ወደ እኛ እንዳትመጡ በእኛና በእናንተ መካከል ታላቅ ገደል አለ አለ አብርሃም ማለት ነው። እንግዲህ ከዚህ በኋላ ምንድን ነው ማድረግ የሚችለው? እርሱ አንዴ ወደ ሲኦል ተወርሯል። በበሩ ላይ ለተቀመጠለት ሰው ቸርነትን አላደረገም። ይበላል፣ ይጠጣል፣ ተመችቶታል። ከጎኑ ያለውን ድሃ እንደ ውሻው እንኳን አልቆጠረውም። ለእርሱ የሚሆነው ትንሽ ነገር ነው። ነገር ግን ምንም አላደረገለትም። በዚህ ሰዓት እንግዲህ ይህ አልዓዛር በአብርሃም እቅፍ ነው ያለው። ወደ እርሱ መሄድ አልችልም፣ በእኛና በእናንተ መካከል ታላቅ ገደል አለ፣ ይህንን ማድረግ አንችልም ብሎ አብርሃም መለሰለት። ከዚህ በኋላ ታዲያ ይህንን ማድረግ የማይቻል ከሆነ እኔ ዛሬ በሲኦል ገብቼ በእሳት እቃጠላለሁ፣ እሰቃያለሁ። እነሆ በምድር ላይ ደግሞ 5 ወንድሞች አሉኝ። እነዛም ወደዚህ ስቃይ እንዳይመጡ እባክን ከሙታን መካከል አስነስተህ አንድ ሰው ንገርልኝ ላክልኝና እንዲያስተምሯቸው እነሱ ከተማሩ ካወቁ ለድሃዎች ይሸጣሉ፣ ይሰጣሉ፣ ለእነርሱ የሚያስፈልገውን ነገር ያደርጋሉ፣ በሰማይ ቤት ቤታቸውን ይሰራሉ። ይህን ነገር እንዲያደርግ እባክህ ለወንድሞቼ ከሞቱት መካከል አንድ ሰው ላክልኝና እንዲያስተምር አድርግልኝ አለው። በዚህን ጊዜ ምን አለ አብርሃም? ለአምስቱ ወንድሞች በምድር ላይ ሙሴና ነቢያት አሉላቸው አለ። እንግዲህ ሙሴ ማለት በጊዜው 5 የኦሪት መጽሐፍ የጻፈ ነው። ከዛ ህግ ውስጥ ደግሞ ምን አለ? ለድሃ ቸርነትን ማድረግ፣ መራራት፣ መስጠት እንዳለበት የሚያስተምርበት ክፍል አለ። ያንን ሲነግራቸው ነው። ነቢያቶች የእግዚአብሔርን መምጣት ይናገራሉ፣ ስለ እግዚአብሔር ቸርነት ይናገራሉ፣ ስለ እግዚአብሔር አዳኝነት ይናገሩ ይመሰክሩ ነበር። ስለዚህ እነዚያ የሚናገሩትን ቃል መስማት አለባቸው እንጂ ከሙታን መካከል እኳ ተነስተው ሂደው ቢያስተምሯቸው መጻሕፍቶችን የማይቀበሉ ከሆነ ምንም ማድረግ አይችሉም ብሎ መለሰለት። ወገኖች እኛ ዛሬ በምድር ስንመላለስ ሊቁ በቅዳሴው ምን ይላል? ድሃ ድሃ ስለሆነ ስለ ድህነቱ ራርቶ አይተወውም ይላል፣ ወደ ሲኦል ከማስገባት። ለምን? ድሃም በዚች ምድር ሲመላለስ የራሱን ማድረግ ስላለበት ማለት ነው። ምናልባት ገንዘብ አግኝቶ ለድሆች መስጠት ሊችል ላይችል ይሆናል። ነገር ግን በጾም በጸሎት ወደ ቤተ መቅደስ በመመላለስ መልካም ስራ መስራትን ይችላል ማለት ነው። ባለጸጋም ደግሞ ባይል ስለሆነ ፈርቶ ከባለጸግነቱ አንጻር ፈርቶ ወደ መንግስተ ሰማያት አያስገባውም፣ እንደ ስራው ይከፈለዋል። እንግዲህ መጽሐፍ ቅዱሳችን ይህን ነው የሚል። ምናልባት አንዳንድ ምስኪን የሆኑ ምንም ገንዘብ የሌላቸው ሰዎች ስንመለከት እንደውም የማይጾሙ የማይጸልዩ ወደ ቤተ ክርስቲያን የማይመላለሱ አንዳንድ ሰዎችን ስንመለከት እንዴ ለምንድነው ወደ ቤተ ክርስቲያን የማስጸልዩ ወደ እግዚአብሔር ቤት የማትሄደው ሲባሉ እኔ ምን ከድህነት የውጭ ምን አለኝ ይላል። ህይወት አንዴ ተሰጥታናለች። እንግዲህ ወደ እግዚአብሔር የመሄድና ወደ ሲኦል የመሄዱ ጉዳይ የራሳችን መብት ነው ማለት ነው። ነገር ግን ያ ድሃ እግዚአብሔር ስለ ድህነቱ ብቻ አዝኖለት ሲኦል የሚያስገባው አይመስለውም። እንደዚህ ልንሸወድ አያስፈልግም። ምናልባት በዚች ምድር ስንመላለስ ለእኛ የሚያስፈልግ የሚበቃን የአመት ልብስና የዕለት ጉርስ ራሱ ላይኖረን ይችላል። ይህ ከእግዚአብሔር መንግስት ለመግባት የሚከለክለን አይደለም። ቸርነትን ልናደርግ ያስፈልጋል ማለት ነው። በዚህ ምዕራፍ ውስጥ እንግዲህ ስንመለከት ይህ ባለጸጋና ይህ ድሃን ስንመለከት በመንግስተ ሰማያት ምን አይነት አስከፊ ሁኔታ ውስጥ እንደደረሱና በእግዚአብሔር ፊት ሲከራከሩ እንመለከታለን። በጣም ከባድ ነው። ውሃን እንዲያርስልኝ ነው፣ በጣቱ ነክቶ እንዲያርስልኝ። ምን ያክል የውሃ ጥም አለ? ምን ያክል እሳት አለ? ስለዚህ ወደዛ እንዳንገባኛ በምድር ስንመላለስ መልካም ስራ ልናደርግ ያስፈልጋል ማለት ነው። እንግዲህ የተቀመጣችሁበት ያላችሁበት ብዙ እየተመቸ አይደለም። ከዛ አንጻር ታሪኩን አሳጥሬዋለሁ ማለት ነው። እንግዲህ ይህንን ቃል ልናገር ዋነኛ ምክንያት የሆነ ምንድን ነው? እንግዲህ በዛሬ ዕለት ንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ መንፈሳዊ ማህበር ለበርካታ ዓመታትን
ድሆችን በመጎብኘት ይልቁንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለችበት ቦታ ሁሉ እየተዘዋወረ ቤተክርስቲያናትን ያስተዋውቃል፣ ድጋፍ ያደርጋል። በዛሬው ዕለት ደግሞ እንግዲህ እንደሚታወቀው በዚህ ቦታ ስፖንሰርን በመላው ዓለም በማፈላለግ ከሚገኘው ከዚህ ገንዘብ ለእናንተ እገዛ ይደረጋል ማለት ነው። እንግዲህ የዛሬ ወርም ስትመለከቱ እንደነበራችሁት በዚሁ ቦታ ላይ የምሳ ግብዣ ተዘጋጅቶ ምሳ ተበልቶ የተገኘውን ስፖንሰር ሲሰጥ ቆይቷል ማለት ነው። እንግዲህ በዛሬ ዕለት ደግሞ ለማመስገን ያክል ነው ይህንን መርሃ ግብር እንደዚህ በአማረ ሁኔታ እንዲከናወን እያደረገችልን ያለችው ከጀርባ የምትመለከቷት እህታችን ማርታ ማለት ነው። ነዋሪነቷ ከአሜሪካ ነው። እንግዲህ ከዚያ ቦታ ላይ ሆነው እናንተ በዚህ የምትበሉ የምትጠጡትን የሚሰጣችሁን ነገር በማየት የእናንተን ችግር በመረዳት እዚያም ሆኖ የእነሱ ችግር ችግራችን ነው በማለት ለእናንተ የሚያሱ እህት ወንድሞቻችሁ አባቶቻችሁ አሉ ማለት ነው። በእውነት በጣም ደስ የሚያስብል ነገር ነው። ምክንያቱም በዚህ ቦታ እንግዲህ ዘርን ሃይማኖትን ምንም የሚከለክለው ነገር የለም። ሰው ስለመሆኑ ብቻ ስለተቸገረ በዚሁ ቦታ መጥቶ እገዛ ይደረግለታል። እንግዲህ ይህንን መርሃ ግብር የተመለከቱ ወገኖቻችን እንደሚታወቁ ይህንን መርሃ ግብር እንግዲህ ሌሎችም እገዛ እንዲያደርጉ የላኩት ገንዘብም ለላኩት ሰው መድረሱን ለማረጋገጥ በቪዲዮ አስደግፈን ነው እንግዲህ ወደ እነሱ የምንልከው። ይህንን መርሃ ግብር በመከታተል እንግዲህ በጣም ደስ ብሏቸው ከአሜሪካ ሶስት ሆነው ነው የመጡት ማለት ነው። እንግዲህ ከዚያ በእህታችን በማርታ አማካኝነት ማለት ነው። እንግዲህ ይህንን ስፖንሰር የምትመለከቱ ይህንን ድንኳን የተዘጋጀውን ምግብ በአጠቃላይ ለዚህ ፕሮግራም የሚያስፈልጉ ነገሮችን ሁሉ ብዙ ወጪ በማውጣት ይህንን ፕሮግራም ለዛሬ የሸፈነችልን እህታችን ማርታ ፉድ ፎር ታት ከሚባል ድርጅት ጋር በማስተባበር ደግሞ ይህንን መርሃ ግብር ሲያዘጋጁ እንግዲህ የተለያዩ ስራዎችን ይሰራሉ። እለተ ልእካሆን በንዋዩ ይላል መጽሐፍ ቅዱሳችን። አንዳንዶች በገንዘባቸው ያገለግላሉ፣ አንዳንዶች በመላላክ፣ አንዳንዶች በሚችሉት ነገር ያደርጋሉና ያንን ደግሞ ገንዘቧንን በማውጣት ይህንን በማስተባበር ደግሞ ያደረገችልን እህታችን ኢትዮጵያ ትባላለች። ይህንን ገንዘብ ደግሞ በማሰባሰብ በማስተባበር ከእህታችን ከማርታ ጋር ሁና ማለት ነው ይህን ፕሮግራም በአጠቃላይ የዛሬውን ፕሮግራም እንደዚህ እንዲያምር እንዲዋብ አድርገው ይህንን የምሳ መርሃ ግብር ያዘጋጀችልን እህታችን ማርታ ከፉድ ፎር ታት ከተባለ ማህበር ጋር በእህታችን በኢትዮጵያ አስተባባሪነት ይህንን የዛሬውን ፕሮግራም ተዘጋጅቷል ማለት ነው። እስኪ ልል ብላችሁ አመስግኗት። እግዚአብሔር ያክብርልን። እንግዲህ በጣም ደስ ይላል። ችግራችሁ ችግሬ ነው በማለት ገንዘብ መላክ ብቻ አይደለም፣ ሂጄ ማየት አለብኝ የሚረዱትን የሚመገቡትን ነገር ሂጄ አይቼ እርካታ ነው ለኔም። እንደው በጣም ደስ የሚለው እንደዚህ ያለ መልካም ስራ ሲሰራ በተለይ በቦታው ያሉ ሰዎች ያውቁታል። ለበርካታ ዓመታት እንግዲህ ይህንን ፕሮግራም በመስራት የሚታወቀው ወንድማችን የነነ ተስፋዬ ወልደ ገብርኤል ማለት ነው። እንደዚህ ያሉ ስራዎች ሲሰሩ ምንጊዜም ለእኛም ይነግረናል፣ የጭንቅላት እረፍት አለው፣ መንፈስን ያድሳል፣ እንዲህ ያለ መልካም ስራ በመስራት ማለት ነው። ስለዚህ እለት እለት በጣም የሚያስደስት በመሆኑ ይህ ፕሮግራም ሲዘጋጅ እኳ እንግዲህ ብዙ ስራ አለው። በተለያዩ ቦታዎች የሚሰራቸው የሚያግዛቸው ብዙ ነገሮች አሉ። ያንን ፕሮግራም ሁሉ በማጠፍ እንግዲህ እዚህ ፕሮግራም ላይ ተገኝቶ ይህንን የሚያስደስተውን ነገር ለማየት እዚህም ቦታ ላይ ከኛ በአጠቃላይ ከሰራተኞቹ ጋር በዚህ ቦታ ላይ ተገኝቷል። እንግዲህ እንደምታውቁት ሁልጊዜ ቆሞ እያስተባበረ እየመገበ እያጎረሰ ሁሉ ነገር የሚያደርግ ነው፣ ታውቁታላችሁ። ይህንን ፕሮግራም በማስተባበር ይህንንም እያደረገ ያለውን ወንድማችን እንድታመሰግኑ ልኝ እንፈልጋለሁ። እንግዲህ ይህንን የዛሬውን የትንሣኤም በዓል ምክንያት በማድረግ ሌላ ማህበራት ደግሞ ለበርካታ ዓመታት በተለይ የሙስሊም ወገኖቻችን አራት እና ከዛ በላይ ለሚሆኑ ወገኖቻችን ከሁለትና ከሶስት ዓመት በላይ ስፖንሰር በማድረግ የሚታወቁት ነዋሪነታቸው ከእንግሊዝ የኪዳነ ምሕረት ማህበርተኞች ማለት ነው። እንግዲህ እነዚህ ሰዎች ይህንን ፕሮግራም ሙሉ በሙሉ የምግቡንም ይህንን የድንኳኑንም እያንዳንዱ ነገር እኛ እንሸፍናለን ብለው ነበረ። ነገር ግን ይህንን እኛ መሸፈን አለብን ብለው እህቶቻችን እነ ማርታ ማለት ነው የዛሬውን ይህንን ሸፍነዋል። ስለዚህ ለዛሬ ተዘጋጅቶ የነበረው ነዋሪነታችሁ በእንግሊዝ ሀገር የሆነው የኪዳነ ምሕረት ማህበርተኞች እገዛ እያደረጋችሁ ያላችሁ ይህንን ቃል እየሰማችሁም የምትገኙ እንግዲህ የእናንተው ፕሮግራም ለቀጣዩ ወር ተሸጋግሮ በዚያ በቀጣዩ ፕሮግራም እንደዚህ አድርገን ፕሮግራሙ ተዘጋጅቶ እነርሱም ደግሞ እንዲመገቡ እናደርጋለን። እንግዲህ ካሁኑ እያስተዋወቅን ነው ማለት ነው። እናንተ ያለውን ነገር አስተባብራችሁ ልካችኋል። ይህንን ፕሮግራም ደግሞ ማስኬድ ማዘጋጀት የእኛ ስራ ነው እና የላካችሁትን ነገር እንዲሁ አሳምረን እንደምትመለከቱት እንዲህ አድርገን በቀጣዩ ወር ደግሞ
ለነርሱ የሚሆነው ነገር እናደርጋለና ይህንን በዚሁ ልክ እንድትረዱን እና እንፈልጋለን ማለት ነው። እነዚህን የኪዳነ ምሕረት ማበረተኞችም ደግሞ ለላችሁ አመስግኑልን። ሌላው ደግሞ እንግዲህ በዛሬው ዕለት ይህንን ፕሮግራም ያዘጋጁበት ዋንኛ ምክንያት እና ማርታ ማለት ነው። ዛሬ የእናቶች ቀን ይባላል። እንግዲህ ኢትዮጵያ ላይ ብዙ አልተለመደም። እንግዲህ ሌላው ብዙ ጣጣችን ያደረሰን ስላልሆነ ማለት ነው የእናቶች ቀን ያባቶች ቀን ይያሉ የሚያከብሩት በዓል አለ። እንግዲህ ወደ ኢትዮጵያም ይዘውልን መጥተዋል ማለት ነው። ከዚህ በኋላ እናከብር ይሆናልኛም። ይህንን ፕሮግራም እንግዲህ የእናቶችን ቀን በማሰብ ነው። እንግዲህ እናት ሲታሰብ ወይም አባት ሲታሰብ ከፊት ያሳደገልን ያረገልን ነገር በማሰብ መልካም ነገር ማድረግ ግድ ነው ብለው አስበው የእናቶችን ቀን በማሰብ ነው ይህን ፕሮግራም ያዘጋጁት ማለት ነው። ምናልባት እንግዲህ እኛ በዚህ ምድር ስንመላለስ እናት አባት ከኛ ጋር ሊኖሩም ሊለዩንም ይችላሉ። ተለዩ ተብሎ ሌላ ነገር ማሰብ ሌላ ነገር መሆን ሳይሆን እነዛን በማሰብ መልካም ነገር ማድረግ ስለ እናቶቻችን ስለ አባቶቻችን ብለን ልክ አባቶቻችን ሰማይታ ታዋሪያት ብለን ዛሬ የምናከብራቸው ስለ ክርስቶስ ብለው ብዙ ተጋድሎ እንደተጋደሉ ዛሬ አባቶቻችን እናቶቻችንም ስናስብ በእንደዚህ ያለ መልካም ስራ በመስራት መሆን አለበት ብለው አስበው አቅደው እስከዚህ ቦታ መጥተው የእናቶቻቸውን ቀን ከኛ ጋር ያከበሩ ይገኛሉ ማለት ነው። ደስ አይልም? በእውነት በጣም ደስ የሚል ነው። እንግዲህ ፕሮግራም በማሰብ የእናቶችን ቀን በማሰብ ነው ይህን ፕሮግራም ከኛ ጋር እያሳለፉ ያሉ። ምናልባት እንግዲህ አንዳንድ ሰዎች የእናቶችን ቀን ለማክበር ወደ አልሆነ ቦታ ሄደው ሌላ ነገርን በማድረግ ሊያሳልፉ ይችላሉ። እናት አባትን በዚህ በምድራዊ ነገር ለማስደሰት ብቻ ማለት ነው። ግን ሰማያዊ ነገሩን በማስቀደም በማስበለጥ ነው እዚህ ቦታ መጥተው የእናቶችን ቀን በማሰብ ይህንን ፕሮግራም እህታችን ማርታ ከፉድ ፎር ታት የተባበሩት የነዚህ ማህበርና በእህታችን ኢትዮጵያ አስተባባሪነት ይህ ፕሮግራም እየተካሄደ ያለው ማለት ነው። እግዚአብሔር ያክብርልን፣ እግዚአብሔር ይጠብቅልን። እልልባችሁ አመስግኑልን። የመጨረሻው ደግሞ ምንድን ነው? እንግዲህ ፕሮግራም ሲዘጋጅ ቅድምም እንደነገርኳችሁ እለት እለት እያንዳንዱ መርሃ ግብር የሚያግዟችሁ ሰዎች እንዲመለከቱት ይህ በዩቲዩብ ቻናላችን ይጫናል ማለት ነው የመርሃ ግብሩ። ይህንን ፕሮግራም እንግዲህ ብዙ ወገኖቻችን እያለቀሱ የዕለት ምግባቸውን አጥተው የቤት ክራይ አጥተው ለዛች የሚያረጓት ነገር ምናልባት ትንሽ ገንዘብም ቢሆን ያንን ገንዘብ እንግዲህ አበቃቅተው እኔ ብዙ ሰዎች ስንመለከተው እንደው ልጄን ማስተምረው እንደዚህ የሚያደርገው በዚህ ገንዘብ ነው ይላሉ። እነሱ ይችሉበታል አያያዙንና ያንን ነገር የሚያደርጉ ሰዎችን በቪዲዮ በመመልከት በነዋሪነቱ በውጭ ሀገር የሆነ ስሙ እንዲጠራ የማይፈልግ ከ15 እስከ 20 የሚሆኑ እዚህ ጋር ለአንድ አመት ስፖንሰር አድርጎልናል። እሱም ስሜ እንዲጠራ አልፈልግም፣ በእመቤታችን በልደታ ማርያም ስም አንድ አመት ስፖንሰር አረጋለሁ ብለዋልና እዚህ ጋር መታያቸው እንዳለ በአንተ በኩል በመጣው የሚረዱ ናቸው። ስለረዳህልን በጣም እናመሰግናለን። እግዚአብሔር ያክብርልን። እንግዲህ እግዚአብሔር ደግሞ ባወጣበት ሺ እጠፋ አድርጎ የተካ ካንተ ጋርም ያሉትን እግዚአብሔር ይጠብቅልን። እግዚአብሔር ይስጥልን፣ እናመሰግናለን። እግዚአብሔር ይስጥልን፣ እናመሰግናለን። እግዚአብሔር ይስጥልን፣ እድሜና ጤናውን ይስጥልን። እግዚአብሔር ይስጥልን፣ በጣም እናመሰግናለን። እግዚአብሔር ይስጥልን፣ እናመሰግናለን። እግዚአብሔር ይስጥልን፣ እናመሰግናለን። እድሜ ይስጥልን። እግዚአብሔር ይስጥልን፣ እድሜና ጤና ይስጥልን። እግዚአብሔር ይስጥልን፣ እናመሰግናለን። እግዚአብሔር ይስጥልን፣ እናመሰግናለን። እግዚአብሔር ስጥልኝ እድሜና ጤና ስጥልኝ። እግዚአብሔር ስጥልኝ እናመሰግናለን። እግዚአብሔር ስጥልኝ ጤና እድሜ ስጣጭ እናመሰግናለን። እግዚአብሔር ስጥልኝ። እንባቁም አየለ አዛጋ ቤዛ በቀለ ምህረት አብርሃም መግደላዊት ዳንኤል ያብስራ ሻዋንግዛው ሳምራዊት ብርሃኑ ሳምራዊት እሷን ዮሐንስ አንዳርጋቸው ዳግም ሳሙኤል እንደው ይህንን መርሃ ግብር ቀጣይነት ያለው እንዲያደርግና እለት እለት እኛ የምናደርጋቸውን ነገር በማለት ከዚህ በላይም መልካም ስራ እንዲሰራ በጸሎታችሁ አስቡኝ፣ በጸሎታችሁ አግዙኝ ብሏል። እንግዲህ በጸሎታችሁ እንድታግዙት ይህንን ማለት እንፈልጋለን እና ይህን ወንድማችን እልል ብላችሁ አመስግኑልን።
ከዚህ በመቀጠል እንግዲህ ደስ የሚል የምሳ ግብዣ ተዘጋጅቷል ማለት ነው። ፕሮግራሞችን በመሃል ያስተዋወቀን እናስከዳለን። መራዊት ንጉሴ ሚሊዮን ማኮንን ቁምላቾ ደሳለኝ እሽ ቃል ኪዳንሽ
ቃል ኪዳን ሻምበል። እሺ በመላው ዓለም ሆናችሁ ይሄንን መርሃ ግብር የምትመለከቱ ተመልካቾቻችን እንግዲህ ስትመለከቱ እንደነበራችሁ ሁሉ የላካችሁት ገንዘብ በእንግዶቻችን እጅ እየተሰጠ ቆይቷል። አሁንም መርሃ ግብሩ እንደቀጠለ ነው። በመቀጠል ደግሞ ስማቸው እየተጠራ ገንዘው እጃቸው ላይ ይደርሳል የሚሏችሁንም ከነርሱ አፍ በመስማት ቆይታችሁን ከኛ ጋር አድርጉ። ያው ጻናቶቹ ያልመጡበት ምክንያት ሰላም ወበይ ነው። አመሰግናለሁ። ልቤና ጤና ይስጥልኝ። ወለተ ኢየሱስ ከዱባይ ለወይዘሮ እታገኝ ከበደ የምሰጫቸው እናት እኙትና ያመሰግኑሻል። እግዚአብሔር ይስጥልኝ። አመሰግናለሁ ስለረዳችሁኝ። በጣም አመሰግናለሁ። ባላችሁበት ኑሩልኝ። እኔ ደካማ ነኝ፣ ጤና የለኝም። እግዚአብሔር ይስጥልኝ። ሰብለ ማርያም ከአሜሪካ ለወይዘሮ በለጡ የምሰጫቸው እርዳታ እንዳይለየን፣ እሳቸው ደግሞ ይመርቁሻል። እሺ። እድሜ ጤና ይስጥልኝ እህቴ። አመሰግናለሁ። ባለሽበት ሀገር ተባረኪ። የምታግዥኝ የምትረጂ ነገር እየደረሰኝ ነው። እድሜ ጤናሽን ይስጥሽ። አመሰግናለሁ። ብርሃን ወለተ ማርያም ከዱባይ ህፃን ይሁን ያለውን ንጉሴን ስለምትረጁ እናመሰግናለን። እርዳታሽ አይለየን እንላለን። እመቤቴ ትስጥልን። ባለሽበት የተባረከ ኑሮ ዘመንሽን ሁሉ ድንግል ማርያም ተባርክልሽ። የምትሰጪውን ሁሉ ረድኤት በረከት ታወርድልሽ። አመሰግናለሁ። ስረወዳሽ ዘሩፋኤል ያሬድ ለልጄ ለእግረ መኳንንት የምትረጅልኝ እንደሆነ አውቅ ያለውና እየደረሰኝ ስለሆነ እርዳታሽ አይለየኝ። የምታይኝ ነኝ፣ ማየት የተሳነኝ እያስተማርኩት ያለሁትኝ እና እርዳታሽ አይለየኝ። አመሰግናለሁ። ባለሽበት ጤናና እድሜ ይስጥሽ። ብሩክ ኃይለ ሚካኤል ከእስራኤል ለወይዘሮ ህይወት ተስፋዬ ስለምትሰጣት እርዳታ እናመሰግናለን። እርዳታ ከአይለየን እንላለን። ብሩክዬ እድሜ ይስጥልኝ፣ ጤና ይስጥልኝ። እየወሰድኩ ነው፣ እድሜ ያርዝመው። እርዳታ እንዳታቋርጥብኝ አደራ የንጌታ። እሺ እህታችን ኤዶም ነዋሪነትሽ ዩኤስኤ የምትረጃት ማክቤል መንግስቱ ትባላለች። እርዳታሽ እንዳታቋርጭባት ትመርቅሻለች። አመሰግናለሁ። እግዚአብሔር ይስጥልኝ። እርዳታ ሻይልኝ ነው እምላለሁ። አመሰግናለሁ። እግዚአብሔር ያክብርልን፣ እግዚአብሔር ይጠብቅልን። እህታችን እሺ ያለም ወርቅ ትባላለች። እንግዲህ እኒህ እናት እንደምታዩቸው እንግዲህ ይመርቋችኋል፣ ትልቅ ሰው ናቸው። ምርቃቱን ተቀበይ። አመሰግናለሁ። ኑሩልኝ። እንግዲህ ጤናቸውን እነሱ ደግሞ ይስጣቸው። የእናንተን ደግሞ ጤናችሁን አይለግባችሁ። እዚህ አመሰግናለሁ በጣም አርጌ። እህታችን አልማዝ ወይም ቀጸላ ማርያም የምትረጃት ወይዘሮ ጋዲሴ ራማ ይባላሉ። እናታችን አረጋዊ ናቸው። ይመርቁሻል። እግዚአብሔር ስጥሽ አዲላይ እናት ልጄ። እግዚአብሔር ስጥሽ፣ እግዚአብሔር ስጥሽ። ያን ተቸግሬ እንደነ አትቸገር። እግዚአብሔር ስጥሽ፣ መድኃኒዓለም ስጥሽ፣ እግዚአብሔር ስጥሽ እናት ልጄ። እግዚአብሔር ይጠብቅሽ፣ እግዚአብሔር ያክብርልን። እርዳታሽ እንዳታቋርጭባት ጊዜ ያክብርልን። እሺ እህታችን ናርዶስ በስመ ጥምቀትሽ ደግሞ ወለተ ኡራኤል ነዋሪነትሽ ከዱባይ የምትረጃቸው እናት ወይዘሮ ፀሐይ ተስፋ ይባላሉ። ይመርቁሻል። የኔ ማር በችግሬ ስለደረሽልኝ በጣም አመሰግናለሁ። እድሜና ጤና ይስጥልኝ። አሁንም እርዳታ ሻይልኝ፣ ከችግር አውጭኝ። የኔ ማር እድሜና ጤና ይስጥልኝ። እግዚአብሔር ይጠብቅልን፣ እግዚአብሔር ይባርክሽ። እናንተም ሰላም ነው። እሺ ለምለም ወለተ ማርያም ከካናዳ ለተማሪ ሀና ሰለሞን ስለምትረጃት እናመሰግናለን። እርዳታሽ አይለየን እንላለን። ሀና ሰለሞንን ስለምትረጅልኝ እግዚአብሔር ይስጥልኝ። አመሰግናለሁ። እግዚአብሔር ይስጥልኝ። ባታ ማርያም ትስጥልኝ፣ ድንግል እመቤቴ ትስጥልኝ። እንደ ረዳሽኝ እንዳስተማርሽልኝ እግዚአብሔር ይሙላልኝ፣ በጓዳሽ ይግባልኝ እናቴ እመቤቴ። ጽዮን ወለተ መስቀን ከጀርመን ለአቶ ነጋሽ ተስፋዬ እና ለወይዘሮ አየለች ገብረሃና ስለምትሰጫት እርዳታ እናመሰግናለን። እርዳታሽ አይለየን እንላለን። እኔም በጣም አመሰግናለሁ። እናቴና አባቶችን ስለምረጅልኝ አመሰግናለሁ። እግዚአብሔር ይስጥልን። እርዳታ ሻይልኝ። እህት አልማዝ ከአሜሪካ ለወይዘሮ ልኬ ወለ ጻድቅ ስለምትረጃቸው እናመሰግናለን። እርዳታ ሻይልኝ። የምትረጃ ልኬ ወለ ጻድቅ እናቴ ናት ማለት ነው። እግዚአብሔር ይስጥልን። እርዳታ ሻይልኝ። ከአሜሪካ ለወይዘሮ ባዩሽ ሙሉ ስለምትረዳቸው እናመሰግናለን። እርዳታ አይለይብን። አመሰግናለሁ አባትዬ። እኔም ድጉነ ልጆችም ኮዛዛ አባት እናት ያላቸው ተስተምርላ ያሉት አመሰግናለሁ በጣም አርጊ። ቅረ ማርያም ከአሜሪካ ለሳምራዊት ወልዳይ ስለምትረዳት እናመሰግናለን። እርዳታ አይለይን። ስለረዳህን እግዚአብሔር ይስጥልን። እናመሰግናለን።
እርዳታ አይለየን። ጥሩ ብር ከአሜሪካ ለረዴት ይገረም ስለምስረጃት እናመሰግናለን። እርዳታሽ አይለየን። እሺ ስለከልሽ ያመሰግናለሁ። እኔናት አሁንም መብራን አንቺ ጋር ተወን ተጠብቅልኝ። እርዳታሽ ማይለየኝ። አመሰግናለሁ እኔናት። ዳኚ ገብረአብ ከአሜሪካ ለአርሴማ ኪዳኔ ስለምትረዳት እናመሰግናለን። እርዳታ ኃይለይን። በመጨረሻም ይህንን ቀን ከእኛ ጋር እያሳለፈች የምትገኘው እህታችን ማርታ የተሰማትን ደስታ እየገለጸች የመርሃ ግብሩ ፍጻሜ ይሆናል። ለዳግማይ ተንሳይም ለእናቶች ቀን ከእናንተ ጋር መሆን ደስ ብሎኛል። እናቴ ካናዳ ነው የምትኖረው፣ የለችም። ስለዚህ እዚህም እናቶች አገኘኝ፣ ከእናቶቼ ጋር ነኝ እና በጣም ደስ ብሎኛል። እንኳን አደረሳቸው። አሁን ይህንን ፕሮግራም የሰበሰቡልኝ ፉድ ፎር ታት ካናዳ ውስጥ ባስኬትቦል ታውቃላችሁ ልጆች፣ ባስኬትቦል የባስኬትቦል ፕሮግራም አዘጋጅቶ ልጆች ቱርናመንት አድርጎ ነው ብሩን የተሰበሰበው ዛሬ። እና እነሱ ናቸው የላኩት። ሶሪ አማርኛ ትንሽ ጥሩ አይደለም አይደለ? ይቅርታ። እና እነሱ ኢትዮጵያ ትባላለች ጓደኛዬ፣ እዛ አብረው አደጌ ካናዳ ነው የምትኖረው። እና እሷ ናት ፕሮግራሙን ያዘጋጀችው፣ የዛሬው ፕሮግራም ስፖንሰር ያደረገው እሱን ነው። ቴንክ ዩ። Thank you.